ጠበኛ እውነቶች ከሚለው በሜሪ ፈለቀ ከተጻፈው ቀላውጦ ማስመለስ ካለፈው የቀጠለ ከኔና ከሱሶች ምረት ስትለኝ ቀኑ ቅዳሜ ነበር። ስልኬን ጆሮዬ ላይ እንደለጠፍኩ ዙሬን ቃኘው። በሱሶች የተከበብ ያለው ያም ዋለው ሱሰኛ ነኝ። መቼ አልኳት። አሁኑ ነው። ዛሬ ከሆነ ሱሴን፣ ነገ ግን ከሆነ አንቺን መለስኩላት። ዘጋችሁ። መልሳ እንደማትደውል አውቃለሁ። ጥፋተኛው ማን ነው? ራሷን ከቅጠል ጋር ከጭስ ጋር በሚዛን አስቀምጣል ይመለበላት። ከባለቤቱ ያወቀ ቡዳ ነው። ዋጋዋን ከሷ በላይ እንዴት ላውቀው እችላለሁ? ስንተኛ እንደሆነች የማላስታውሳት ሴቴ ናት። ሴቶቼ እድል የሆኑ መሰለኝ ሱሴን እየጠምዱታል። እኔ ደግሞ ጸባይ ሆኖ ሱሰኛ ሴት ቅልሽልሽን ታመጣዋለች። በማል ላይ ተቀምጠ ማንን ታማለ ትለኛለች አለቀ የስምረት። እኔ ስምሪት ነው ምላት። አትናደድብኝም። ከጠዋት ይልቅ ለሌሊት በቀረበ ሰዓት ላይ ቢሮ ትገባና ተሰይማ ትጠብቀናለች። ከጠዋት ይልቅ ለከሰዓት በቀረበ ሰዓት ቢሮ ከሰታሉ። እስቲ አንተን አንዴ ማላባረርበት አንድ ጥሩ ምክንያት ብቻ ንገረኝ ትለኛለች። ያንቺ ደግነት እላታለሁ። ወደ ስራ ብላ የመጨረሻውን ተሰማሪ ታሰማራኛለች ስምሪት። ሴት ወዳለሁ። ማን ይጠላል? አልክ ያዳምዛል። የምሬን እኮ ነው። እኔ ወዳቸዋለሁ። ሳስበው ፈጣሪ በምድር ላይ እንደ ሴት ውብ እና አማራ ያድርጎ ለፈተና የፈጠረው ነገር መኖሩን እንጃ። ገና ሳስባቸው ደም ስሬን የሚወጥሩ ፍጥረቶች ናቸው። አሁን ራሱ ደም የሞቀ እነሱ ከሚወዱኝ የበዛ ይናደዱብኛል። ሴት ሳይሆን ስሪያ ነው የምትወደው ይሉኛል። ስሪያው ታዲያ ከወንድ ጋር ነው እንዴ? እላቸዋለሁ። በእርግጥ ከሴት ጋር ሱስ ለማቆም ከማውራት አክሱሜን የሚያቆም ወሬ ማውራት እመርጣለሁ። የኢትዮጵያን አክሱም እያልኩ አይደለም፣ የራሴን አክሱም። ሴትና ስሪያ ከመውደዴ የተነሳ እንደውም ሳስበው መቃብሬ ላይ ራሱ አልቤርጎ የሚሰራ ነው ይመስለኝ። አብራቱን የተለየ ደስ የሚል ስሜት የፈጠረችበት ሴት የለችም ትለኛለች ስምሪት። ስለ ሴቶቼ ስናወራ አብሬያት ሆኜ የሚያስጠላ ስሜት የፈጠረችብኝን ሴት አላስታውስም እመልስላታለሁ። እውነቴ ነው። በእርግጥም ረዥሙ ከሴት ጋር ቆይቴ 2 ወር ነው። አንድም ቀን ያወቅኳትን ሴት 2 ወር ከማውቃት እኩል ወዳታለሁ። ስምሪት ደወለች። ወዬ? መልስ የለም። ወዬ ስምሪት አልኩኝ ደግሜ። ከትንፋሽ ውጭ የሚሰማኝ ነገር ስላልነበር ዘጋውና መልሼ ደወሉ። ይነሳል ግን መልስ የለም። በነገራችሁ ላይ ስምሪት በእኔ ውስጥ ጾታ አልባ ናት። የሆነ ከማውቃቸው ሴቶች የሚለያት እንደ ሴት እንዳላስባት የሚያደርገኝ ነገር አላት። ምናልባት የምትለብሰው የፖሊስ ልብስ፣ ምናልባት 2 ሰዓት ለፍልፊባት በሁለት ደቂቃ የምትመልስልኝ ልብ የሚያሳርፍ መልሷ፣ ምናልባት አለቃዬ መሆኗ፣ ምናልባትም ጆሮዬ እስኪጠነዛ ስለ ሴትና ስለ መዋቢያ ማጌጫ ከሚያወሩኝ ሴቶች ስለምትለይ፣ ምናልባትም የምትመርጣቸው ሮክ ሙዚቃዎችና የስለላ ፊልሞች ከብዙ ሴቶች ምርጫ መለየቱ፣ ምናልባት በብዙ ምናልባቶች ጾታ አልባ ናት። ወንድ ጓደኛ ቢኖረኝ ላወራ የምችለውን ቅሽምናዬን ሳወራ በከፊል ፈገግታ ከመስማት ውጭ አትፈርድብኝም። ስለ ማህበረሰብ ወግና ስርዓት፣ ስለ ጽድቅና ኃጢአት አትሰብከኝም። የሚሰለችኝ ስብከት መሆኑን ታውቃለች። ይህ ማህበረሰብ ምኔ ነው? ምን የሰጠኝን ነው ሊቀበለኝ እጁን የሚዘረጋው? የእጁ አሻራ እስኪጠፋ ከሳሙና ጋር እንዳልተዳራ ከሌላ የተለያየ ሴት ጋር መታየቴን ኃጢአት መሆኑ ሊነግረኝ ይዳደዋል። ያንተ ኃጢአት የኔን ኃጢአት ጽድቅ አያደርገውም። ቢሆንም ግን ራስን በጻድቅ ሂሳብ አስልተ እኔን ለመኮንን ትክክለኛው ሜዳ ላይ አይደለህም። በ29 የእድሜ ቁጥር ላይ የተጓዝኩበት ይመስል የልክ መስመርን ሊያሰምሩልኝና ሊመክሩኝ ይፈልጋሉ። ጥፋት መሆኑን ሳላውቅ የማጠፋው ጥፋት አለና ነው? ችግሩ አንዳንዴ ልክ እንዳልሆነ በልብህም እያወቅ ታደርገዋለህ። ብትጸጸትም ግን ትደግመዋለህ። ታዲያ ምኑን የሚመክሩኝ? በዚህ ዘብራቀ ማህበረሰብ ውስጥ ኃጢአትህን ኃጢአት የሚያደርገው ድርጊቱ ሳይሆን ያደረግከው ድርጊት በግልጽ መሆኑ ነው። ተደብቀ ካደረግከው ጻድቅህ ይተረክልሃል። ከስምሪት ጋር 3 ዓመት ሰርተናል። እሷ መርማሪ ፖሊስ መሆን ህልሟ ነው። እኔስ
እኔ ደግሞ ቅዠቴ ይኸውልኝ፣ ይሄ ግራ የገባው የጦዘ የኑሮ ስሌትና አስተዳደር አላሚና ቃዢ በአንድ ያስተዳድራል። ለሶስተኛ ጊዜ መልሼ ደወልኩ። በተኩላት ተፋንደበትና በተሰባበሩ ፊደላት የመለሰችልኝ ህፃናት ቀጣጥዬ የተረዳሁት ነገር ስምረት ሞተች የሚለው ንግግር ነው። ዘልዬ ብድግ አልኩ። ይሄኛው ራሴን አላቆም። በምንም ክስተት እንዲደነግጣለሁ ብዬ አስቤ አላውቅም። ከርቀት የማውቀውን የስምሪትን ቤት ለመድረስ ላዳ ታክሲ ያዝኩ። ሆኜ እንደማላውቀው ታክሲ ውስጥ ቁጭ ብድግ ሰራሁ። ሮጬ ቤቱን ሳንኳኳ የከፈተችልኝ ቅድም በስልክ ያዋራችኝ ህፃናት የኦቲዝም ተጠቂ መሆኗን ለመገንዘብ ከአንድ እይታ በላይ አይጠይቅም። ዘልዬ እየገባው ምን መጠየቅ እንዳለብኝ ግራ ስጋባ በእጇ ምልክት የሻወር ቤቱን አሳየችኝ። ክፍት ነው። ስምሪት ወለሉ ላይ እርቃኗን ተዘርራለች። እርቃኗ ለቄንጥ የተዘረረች የሚመስል አነጣጠፍ ነው ወለሉ ላይ የተነጠፈችው። ትንፋሿ መኖሩን ካረጋገጥኩ በኋላ ከወለሉ ላይ ተሸክሜ መኝታ ቤቷ አልጋዋ ላይ አስተኛኋት። በደመ ነፍስ ማድረግ ያለብኝ የመሰለኝ ቁም ሳጥኑን ከፍቼ ያገኘሁትን ልብስ ማውጣት ነበር። በፎጣ ሰውነቷን አድራርቄ ሳበቃ ፓንቷን አለበስኳት። የሴት ልጅ ፓንቷን ያወለቅኩበትን ጊዜ እንጂ ያለበስኩበት ቀን አልከሰትልሃለኝ። የሆነ ገለጻ አልባ ነገር እየተሰማኝ ልብሷን አለባበስኳት። እናም ወደ ቆምኩት ታክሲ ተሸክሚያት ሄድኩ። ህፃኗ ድምፅ የሌለው ለቅሶ እያለቀሰች እየተከተለችኝ እንደሆነ ያወቅኩት ታክሲ ውስጥ ከገባሁ በኋላ ነው። ግራ ተጋባሁ። ይዣት ልሂድ? ህፃን ናት፣ እንዴት ትቻት ይሄዳሉ? የቤቱን በር ዘግቼው ታክሲ ውስጥ አስገብቻት አብረን መጓዝ ጀመርን። ስምሪት እግሬዎቼ ላይ ናት። ስምሪት ምንሽ ናት? ጠየቅኩ። ከስምሪት ላይ አይኗን ለአፍታ ያልነቀለችው ህፃን በአትኩሮት በጥያቄ አየች። ፊቷ ተቆጣ። ስምረት ምንሽ ናት? አስተካክዬ ደገምኩት። አልመለሰችልኝም። ስምሪት ስለ ራሷ ነግራኝ የምታውቀው ነገር ካለ ማሰብ ጀመር። መርማሪ ፖሊስ መሆን ህልሟ መሆኑን ብቻ አስቤ አላውቅም። ጠይቂያትም አላውቅም። ስለ እኔ የማልነግራት የለም። እንዴት ሆንክ? ያ ነገር እንዴት ሆነለ? ያሁኗች እንዴት ናት? ምን ሆነ ነው? ፊትህ ልክ አይደለም። አይንህ ቀልቷል። ማታ አልተኛህም እንዴ? ማውራት ትፈልጋለህ? የመሳሰሉ ጥያቄዎችን ትጠይቀኛለች። የጠየቀችኝን መልስላታለሁ። አንዲትም ቀን ግን አንቺስ ብያት አላውቅም። ፊቷ ጠቆረ፣ ቀላ፣ አይቼው አላውቅም። እንደ መስታወት የሚያብረቀርቅ የጸዳ ቀይ ፊት እንዳላት እንኳን ያስተዋልኩ ዛሬ ነው። በእርግጥ ስትናደድ ጉንጯ ሲቀላ ደስ ትለኛለች። እናቴ ናት አለችኝ ህፃኗ፣ መጠየቄን የምረሳበት ያህል የጊዜ ርዝመት ቆይታ። ልጅ እንዳላት ስታወራ ሰምቼ አላውቅም። እንዴት አትነግረኝ? ለምን ትነግረኛለች? መች እንድትነግረኝ ጠየቅኳት። ምናልባት ልትነግረኝ አስባ ታውቅ ይሆናል። እኔ ግድ እንደሌለኝ ታውቃለች። ጆሮውን እንኳን ሊያውሳት ቁብ ላልሰጠው ሰው ለምን ትነግረኛለች? እሷ ታዲያ ለምን ትሰማኛለች? ለምን ትጠይቀኛለች? ለምን ውሎ አዳሪ ያሳስባታል? እናቴ ናት ደገመችልኝ ህፃኗ። ስምሽ ማን ነው አልኳት። አርሴማ። ስምሪት ነቅታ ተንቀሳቀሰች። አይኖቿን ስትገልጣቸው ድልህ መስሏል። በመጠኑ ፎይታ ተሰማኝ። አርሴማ መንቃቷን ስታውቅ ወረቀች። ወደ ቤት መልሰኝ፣ ምንም አልሆንም። አንዳንዴ እንዲህ ያደርገኛል አለችኝ የሆነውን ከነገርኳት በኋላ። አንዳንዴ መታየት አለብሻ። እንቅልፍተኝ፣ እረፍት አድርጊ፣ ፈሳሹ ሰጂ ነው የሚሉኝ አለች ከእግሮቼ ላይ ለመነሳት እየተነቃቃች። ብዙ ተጨቃጭቀን በእንቢቷ አጸናች። ሀሳቧን እንድትቀይር እየነተረኳት ወደ ቤቷ ተመለስን። ምንም የማውራት ፍላጎት አልነበረኝም። እሷም ቤቷ መቀመጤ ምቾት የሰጣት አይመስለኝም። አርሴማ እናቷ ጉያ ተሸጉጣ ቁልጭ ቁልጭ እያለች ታየኛለች። አንዴ እናቷን ደህና ትሆኛለች ልሂድ አልኳት። አዎ ደህና ሆናለሁ ሂድ አለችኝ የመገላገል አይነት ስሜት ባለው ድምፅ። ከቤቷ ወጥቼ በእግሬ ብዙ መንገድ እየተጓዝኩ ጭንቅላቴ ስለ ስምሪት የግርታ ቁልቁል መደርመሱን አላቆመም። ይህቺ ሴት ማናት? አላውቃትም ነበር ማለት ነው? ወይም የፖሊስ ልብሷን ስታወልቅ ቁሌታም ትሆናለች? እንዲህ የማስበው መታጠቢያ ቤት ውስጥ ተዘርራ ያየሁት ሰውነቷ አንድ ባንድ ሲታወሰኝ ነው።
መሬቱ ላይ ተዘራ አልፎ አልፎ የሳሙና አረፋ ሰውነቷ ላይ መኖሩ ሸራ ላይ የተሳለ ስዕል አስመስሏት ነበር። ከፊል ጸጉሯ ወለሏ ላይ ተበትኗል። ከፊሉ በትከሻው አልፎ ደረቷና የግራ ጡቷን ሸፍኖታል። ጸጉሯን ሁሌም ጠቅልላ ነው የማውቃት። ረዥም ጸጉር እንዳላት አስቤ አላውቅም። አረ ጸጉር እንዳላትም ትኩረት ሰጥቼ አይቻት አላውቅም። የቀኝ እጇ የቀኝ ጡቷን በከፊል ከልሎ ዘንፈል ብሏል። ጡቶቿ በአንድ ጨረፍታ እይታ ብቻ በጭንቅላት ውስጥ ይሳላሉ። የግራ እጇ ወለሉ ላይ ተጥሏል። ከጀርባዋ የተጣበቀው ሆዷና ከታችኛው አካሏ ጋር ሲታይ የሌላ ቀጭን ሴት የሚመስል የሰመጠ ወገቧ በአንድ ጎኑ ወለሉ ላይ ተደግፏል። እግሮቿ በመጠኑ ገርበብ ብሎ ቀኟ አጠፍ ብሎ ግራው ተዘርግቷል። አይቻል መገረም ያቃተኝ ዙሪያውን ተላይታ ለሙሙየዋ የቀረበ ቦታ ላይ ትንሽ የሶስት ማዕዘን ቅርጽ የተወችለች ገሯ ነው። ይህችን ሴት በፍጹም አላውቃትም። ራሴን፣ እሷን፣ ልጇን እየዛቆሉ የሚኖሩትን ይህ በስባሳ ኑሮ እያሰብኩ ሳይታወቀኝ ብዙ ተጓዝ የማላውቀው ስሜት ረበሸኝ። ግድ የለኝም ረስችዋለሁ፣ ተሻግረዋለሁ ያልኩት ትላንት ልቤን እየጨመደደ ሲፈነቅለኝ ይታወቀኛል። ደጋግሜ ያጨስኩ፣ ራስ ምታት ጀመረኝ። ያለፈው በሚመጣው ላይ ምንም ጥቀርሻ መተው የለበትም ብዬ ያለፈውን ከኔ አርቄ የጣልኩ ይመስለኝ ነበር። ምናልባት አይቻል ይሆናል። ዛሬ ከተከሰተው ክስተት ምኑ ከኔ ጋር እንደሚያያዝ አላውቅም። የሰው ልጅ ሁሉ ከትላንቱ ጋር ተጋብቶ ሳይሆን አይቀርም የሚኖረው። ዛሬ የትላንቱ ጭማቂ ነዋ። የዛሬ ግቡ የትላንት ምክንያቱ ነበራ። ከአመታት በፊት እናቴ ወይ አባቴ ያነቡት እንባ ምክንያቱን እንኳን ሳይቀይር በልጃቸው ጉንጭ ላይ ሊወርድ ይችላል። አባቶች በበሉት መራራ ፍሬ የልጆች ጥርስ በለዘ አይነት ሆኖብኝ ትላንትና ትዝታ ብቻ ለመሆኑ የገባኝ ዛሬ ነው። ትላንት ትውልድን እንኳን ጥሶ እንደሚያልፍ አላስቤ አላውቅም ነበር። ሀበሻ ሙዚቃ ውስጥ እንኳን ትዝታ ስልት መኖሩ ከትላንት መፋታት አለመፈለጉ ወይ አለመቻሉ ይሆናል። ስልኬ ጮኸ። ስምሪት ናት። ደነገጥ። ወይዬ አመመሽ እንዴ? አረ ደህና ነኝ። ቅድም ስላልተረጋጋሁ አመሰግናለሁ እንኳን ሳልለ አሁን አልሽኝ ብዬ ስልኬን ዘገወት። ከትላንትና የጋ ግን መዘጋጋት አቃተኝ። እናቴ ሸርሙጣ ነበረች። ሀገር ያወቃ ሸርሙጣ። ስለ እርሷ ሲወራ የምሰማው የባሎቿ ብዛትና የወንዶቿ መደራረብ ነበር። እኔን እንኳን ከማን እንደወለደችኝ አታውቅም። ባሏ ነው የእሷ ዲቃላ መሆኔን የሚነግረኝ። እሷም ጓንጩራ የሰፈረባት ቀን ሂድ ከዚህ ጥፋ ዲቃላ ትለኛለች ስትሰድበኝ የሌላ ሰው ነውር እንደሆንኩላ። እናቴ ምንም አትገባኝም። አንዳንዴ አቅፋኝ ስቅስቅ ብላ ታለቅሳለች። ወዲያው መልሳ ለአይኗ አቀፋትና ሱር በልልኝ ትለኛለች። ቆንጆ ናት፣ ህልሜ መሰለች ቆንጆ። ባሏ ደግሞ ጥንቅቅ ያለ ሱሰኛ ነው። እናቴና ባሏን በተመለከተ ብዙ ያልጠየቅኳቸው ብዙ ያልተመለሱልኝ ጥያቄዎች አሉ። ማወቅም አለማወቅም የሚሰጠኝ ሽራፌ ስሜት አልነበረም። እናቴ እንዴት አንድ ዘመድ እንኳን አይኖራትም? አላውቅም። የምንኖርበትን ቪላ አወረሱኝ የምትላቸው ቤተሰቦቿ እንዴት አንዲት የዘር ትራፊ አይኖራቸውም? ለምን በየቀኑ ከተለያዩ ወንድ ጋር ትሆናለች? ሲያሻት ራሱ ጠባቂ ለሚያስፈልገው ባሏ ትታኝ የት ከርማ ነው የምትመጣው? ባሏ እስከ መስከር ውጭ የሚያደርገው የመልስ ምት እንዴት አይኖርም? አላውቅም። እነሱ ለእኔ ግድ እንደሌላቸው ሁሉ እኔም ጉድጓድ ቢገቡ ግድ አልነበረኝም። አብራን በምትሆንባቸው ምሽቶች እሱ ሰክሮ ይገባል፣ እሷ ተኳኩላ ትወጣለች። ለቀናት ጥላን በምጠፋበት ጊዜም የእድሜን ግማሽ ያህል ነው። ለአመታት ያልነበረችበት ዘመንም ነበረ። የስምንት ዓመት ልጅ ስሆን ጥላን ሄደች። የት መሆኗን ባሉ አያውቅም። ከሁለት ዓመት በኋላ ስትመለስም የማንንም ጥያቄ ያለመመለስ በቂ መብትና እብሪት ነበራት። የሚቀጥለውን 4 ዓመት አብራን ከኖረች በኋላ ድጋሚ ጥላን ጠፋች። የአስራ ሁለት ዓመት ልጅ ስሆን ብቅ ጥልቅ ማለቷ ቀርቶ ለባሏ ጥላኝ ሄደች። እሷ ኖረችም ሄደችም ለውጡ ምንም ነው። ልጥገብ ወይ ልራብ፣ ልደሰት ወይ ልዘን፣ ልክሳ ወይም ልወፍር፣ ልማር ወይም ሜዳሏ፣ ልታመም ጤነኛ ልሁን፣ ሁለቱም ግዳቸው አይደለም። ምናቸውም አልነበርኩም። አብሬያቸው ሆኜ የረሱኝ ይመስላሉ። በእርግጥ በፍቅር ከመደህየታችን ውጪ በኑሮ የጎደለን ሽንቁርን አላስታውስም። እሷ በማትኖርበት ጊዜም ቢሆን እኛ ከምንኖርበት ትልቁ ቤት ጀርባ የሚከራዩ ሰርቪስ ቤቶች በየወሩ ገቢ ስለነበረን አንቸገርም ነበር።
እናተ ሸርሙጣ ናት ወንድ አጠግብ ለገንዘብ ብላ አይደለም የምትሸርሙጡ ሸርሙጥና ሱስ ሆኖባት ነው ይለኛል ባሏ ይዞ ከመጣው ቢራ እየቀዳልኝ ጧት ግን ገንዘብ ስትሰጠው አይዋለሁ ከርሱ ጋር በየቀኑ እየሰከርኩ ማድር ልምዴ ነበር ይቀዳልኛል ይቀድልኛል ቀዳዳውንም ቢራውንም እጋታለሁ አጣጩ እንጂ የማድግ ልጅ አይደለሁምና በየቀኑ የሚግተኝ አልኮል ምን እንደሚጎትትብኝ ግድ አልነበረውም እንደ ባል የሚጫወተው ምንም ነገር ካለመኖሩ የተነሳ ለማመን ምንም ታክል የማይቀረኝን ሐሜት ስለርሱ ሳድግ ሰምቻለሁ እናቴን ያገባት ተሰራበት ከነበረችበት ሽርሙጥና አስተዋት እንደነበር እሱም ሲያወራ ሰምቻለሁ ሆቴል ተሰራ ደንበኛዋ ከነበረ ሰው ጋር በትገባኛ ላይ ጻፈ አክሱሙ ከጥቅም ውጪ መሆኑን ሲያሙት በተደጋጋሚ ሰምቻለሁ ሎጉ በአመቱ መጀመሪያ እንድታስመዘግበኝ ተለማምጫት ወይ ምርሱን ለምኞት ትምህርት ቤት እገባለሁ አመቱን ሙሉ መላለሳለሁ ስንክተኛ ክፍል እንደሆንኩ አያውቁም እድሜን የሚዘነጉታል የትምህርት ቤት ስሜን ሁሉ የማስታወሳቸው እኔ ነኝ ያባቴ ስም የባሏ ስም ነው የማንም ዲቃላ አባት አይደለሁ አባትን ሄደ ፈልግ ይለኛል ከሷ ጋር ሲጣላ እኔ ለነሱ የለሁም ለርሷም እንደዛው 10ኛ ክፍል ስደርስ እሱ በጉበት ካንሰር ሞተ እናቴ ድንገት ካለችበት መጣች ረቄ ለሄድ ነው አለችኝ ከልቅሶ በኋላ የት ወዴት ለምን አላልኳትም ምክንያቱም ወትሮንም አልነበረችም የነበረችባቸውንም ጊዜያቶች ቢሆን ህልውና የለገሰኝ የማስታውሰው የጠራ ስሜት አልነበረኝም ትምርት ቤት ደርሼ ስመለስ የለችም አልጋዋ ላይ የተወሰነ ገንዘብና ደብዳቤ አስቀምጣልኛለች የጻፈችልኝ እንዳልፈልጋት ትምርቴን እንድማር ጎበዝ ልጅ እንደሆን ሱስ እንዳቆምና እናት ስላልወለደችልኝ ይቅር እንድላት ነበር አልከፋኝም ደስም አላለኝም ክልስ ነኝ አባቴ ምን አይ እንደሆነ አላውቅም እንዴት ስላውቀችል ነበር ይሄኔ እኮ የዘጋብ ታንፈረንጅ ሆናል አባቴ ይሉኛል አብሮ አደጎቼ በቀልድ የሚጎፈነኝ ቀልድ መሆኑን አይገባቸው የሚያውቁኝ ሰዎች ስለናቴ ሲያጉረመርሙ ሰማለሁ ስለሽርሙጥና ስለቀያየረቻቸው ወንዶች ስለአገባቻቸው ባሎች ስለሰራችባቸው ትልልቅ ሆቴሎች ያስጠላኛል ያስጠሉኛል አመትና ወነታው መለየት አልችልም ምክንያቱም ስለናቴ የማውቀው ወነት የለኝማ ኮንዶች ጋር በነበራት ግንኙነት ዛቢያ የሚውጠነጠን አመት ግን እሷ አታደርገው ማለት ይከብዳል ምክንያቱም እናቴ ሲሰኝነት መክሊቷ ነበር ከማላያት ወንድ ጋር ነበር ስለቤት ሰብ ተስስር ተያያዥ ነገር መስማት ማየትም አልፈልግም አንዳንዴ እውነት ግን አባቴ ክዶይ ነው ወይስ ጭራሽ መፈጠሬን ያውቅ ይሆን በያስባለሁ አላውቅም የራሱ ጉዳይ ባሏ ከመተ በኋላ ቤተሰቦቿ ብቻ ሳይሆን ጓደኛም ይሌልኝ ነው ከሱስ የተጋባው ከሱሶቼ ጋር በፍቅር ተቆናኘ ከንጀራ አባቴ ሱስ ከናቴ ሽፍደት ከራሴ ቅጥ ያጣ ግድለሽነት አውጣጥጪ የሆኑ ኪሩቤል ተሰራ ኪሩ አንተ ኪሩ ትከሻዬን እየወዘወዘች ጠራች ስምሪት ናት ቡና ልንጠጣ ተቀምጠን ፊትህ እኮ ደም መስሏል ምን እያሰብክ ነው አለችኝ መልሳ ከዛን ቀን በኋላ በተገናኘን ቁጥር ደህና መሆኗን ለጠይቃት አስባለሁ ለክሳያት ግን ተዋዋለሁ ለጠይቀኝ የምፈልገው ነገር ያላት ይመስለኛል ግን አጠይቀኝ እንደ በፊቱ መጮት አቃተን ሴት ልጅ ለመጀመሪያ ጊዜ የተለየ ስሜት ሳሰጠኝ አልቀረ አልኳት ተመስገን ነው እንዴት የተለየሽ ብትሆን ነው አለችኝ ምንም ጉጉት ሳያድርባት በማላቆ ምክንያት እናቴ መሰለችኝ እናትን እንኳን ተወዳቸውም አለችኝ ሰውነቷ እየፈሰሰ እስኪመስለኝ ድረስ ተቆማትረ አሁን አልወዳትም የሚሰማኝን መግለጽ ከበደኝ ግፈኛዋ እናቴን መሰልሽኝ ግን በተለየ ወደድኩሽ ነው የምላት እንኳን ለእርሷ ለራሴ የተደበላለቀ ነገር አለው ለእርሷ ላስረዳ ቀርቶ ለራሴም አልገባኝ እኔም አልገባኝም ስምሪት ለምን እናቴን አስታወሰችኝ ስምረት ሞተች የሚለው ያርሴማ ጥሪ የፈጠረብኝ ድንጋጤ እንዴት ብሽቅ ለሆነ ያሁኑ ስሜት የተጎታች ምክንያት ሆነ በውል ያለየሁት ለስምሪት የተሰማኝ ስሜት በምን ስሌት ወደ ልጅነት ትዝታ አሸመጠጠኝ አላውቅም ምናልባት እስከማስታውሰው ለሰው ግድ የሰጠኝ በዚህ ክስተት ስለሆነ ምናልባት ሰው መሆን ለሰው ማሰብን ያካትት ይሆን
ምናልባት ሰው ሆኜ ይሁን ምናልባት ሰው በሆንኩ ቅጽበት እንደ ሰው ግድ ሳይሰጡኝ ያሳለፍኳቸው ክስተቶች ማሰላሰል መጀመሪያ ይሁን አላውቅም። ብቻ ምንም ሽራፊ ስሜት አይሰጠኝም ያልኳቸውን ስንጣቂ የኑሮ ሰበዞችን ሳይቀር ሳልፈልግ እያሰብኳቸው ነው። እያስጨነቁን አለችኝ ስምሪት ደጋግማ የማልወዳት እናቴንና የተለየ ስሜት የፈጠረችብኝን ሴት ምን እንዳመሳሰላቸው ስጠይቀኝ ቆይታ እናቴን እንደማልወዳት እርግጠኛ እየሆንኩ አይደለም መለስኩላት። በእርግጥ የሚሰማኝ የትኛው እንደሆነ አለየሁትም። አቅፋኝ ታለቅስ የነበረችው እናቴ ይሁን ቁብ ለማትሰጠኝ እናቴ የማለየው ሀዘን ይወረብረኛል። ደግሞም ተመልሶ የሚያንገሸግሸኝ ንዴትና ጥላቻ ይተለተልብኛል። ስምሪት ጸጥ አለች። አይኖቿን አጥባ ስታይን ቆየችና ለምን አታረጋግጥም አለች። ምኑን? ለእናቴ የሚሰማን ስሜት። እንዴት? በምን ፈልጋችኋ? ፈልጋ አገኛችሁ? የት ብዬ ስሙት ስኑር እንኳን ማወቅ ይከብዳል። ብዙ አመት አልፏል። ይህን ለእሷ ስመልስላት ራሴን ሰማሁት። ጥያቄ ልፈልጋት ወይስ አልፈልጋት የሚለውን እርከን አልፏል። አልፈልጋትም የሚለውን ጭራሽ አለማሰብ ያስገረመኝ። እሷም ይሄ የገባት መሰለኝ ፈጠን ብላ ራስን ዝግጁ ካደረግ ፍንጭ የምናጣ አይመስለኝም አለችኝ። ዝግጁነቴን ለማረጋገጥ ነው መሰለኝ ካፌ የሚወጣውን ቃል አፏን ከፍታ እየጠበቀች ጸጥ አለች። እያየኋት እንደሆነ ሲገባ ታቀረቅራለች። እያየችኝ እንደሆነ ሳውቅ አይኖቼን በላይል አቅጣጫ አርቄ ልካቸዋለሁ። ስምሪት ናቤት፣ እስኪ አንድ ጥያቄ ልጠይቅሽ። ራሷን በመነቅነቅ እንድቀጥል ተስማማችኝ። ለምንድን ነው ከሌላ ሰው በተለይ የምትቀርቢ? የምትሰሚ? የምታወሪ? የጠበቀችው ሌላ ጥያቄ እንደሆነ ሁሉ ፊቷ አረገበ። ከአእምሮ ይልቅ ልብ ይማርከኛል። መልሶ እርግጠኝነት ነበር። ማለት ከእውቀት ይልቅ ለቅንነት ዋጋ ሰጣለሁ ማለት ነው። ቅንነት የሌለበት እውቀት በዜሮ ይባዛልኛል። ቅንነት የሞላበት አለማወቅ እንኳን ይገዛኛል። ልብህ ቅን ብላኝ ከኔ መልስ እንደማጠብቅ ተደላደለች። እርሷ በገለጸች ይልቅ ልብ ቅን መሆኔን ይጠራጠራሉ። ምክንያቱም ቅንነት ይመነዘራል ይመስለኛል። እኔ ስለ ራሴ እስከማውቀው ከራሴ ውጪ ለማንም ግድ ኖሮኝና ለሰዎች ቀና ለማድረግም ሆነ ቀና ለማሰብ ተጨንቄ አላውቅም። ማንም ጉዳይ አይደለም። እሷ ሁሌም እንደዚህ ናት። ስለ እኔ ስታወራ ባለቤቱ እርግጠኛ ከሆንኩት በላይ እርግጠኛ ናት። ምናልባትም እኔ ራሴን ከማዳመጠው በላይ እሷ ስለምታዳምጠኝ ይሆናል። ሁሌም የምትጠቁመኝ ኪሩቤል መድረስ የሚችልበትን ጫፍ እንጂ ሰዎች ወይም እሷ መዳረሻ ብሎ የሰቀሉት ጫፍ አይደለም። ስምሪት ባልጠራትም እየሰማችኝ እንደሆነ አውቃለሁ። እስከ ዛሬ ሁሉ በተለየ እንድትሰማኝ ፈልጋለሁ። አቤት። ከዛን ቀን በኋላ አንቺን እንዳለቀኝ ወይም እንደ ጓደኛዬ ማሰብ እየቻልኩ አይደለም አልኳት። ካፌ እስኪወጣ እየጠበቀችው ያለ ንግግር እንደሆነ ሁሉ መገረም መደንገጥም ሳይታይባ አንድ እርምጃ ጠልቀህ ያወቀኝ ስለመሰለ ነው። መልስ የምትፈልግም አትመስልም። ማለት አልኳት ያለችው ሳይገባኝ ቀርቶ ሳይሆን የማስረዳት አቅም ከርቶኝ። ኪሩ፣ ልብሳቸውን ስትገፍ ያወቃቸው እንደሚመስሉ ሴቶች እርቃኔን ስላየ ገበናዬን የገለብ እንዳይመስል። የምታወራበት ቅላጼ የማላውቀውና ምሬት የተቀላቀለበት ነው። ምን እንደምላትና ለእሷ ለማላውቃቸው ሴቶች የሚሰማኝን የአንድ ጤፍ ፍሬና የተራራ ያህል የገዘፈ ስሜት ልዩነት ማስረዳት ባለመቻሌ ተናደፍ። እንደዛ አይደለም የተሰማኝ። ውስጤ የቀረውን የገላሽን ምስል ሳስበው አብሬሽ መተኛት አይደለም የሚሰማኝ። ተሰምቶኝ በማያውቀው መልኩ ከወለሉ ላይ አንስቼሽ አልጋ ላይ ያደረስኩሽ ቅጽበት የእድሜ ዘመኔን ያህል ረዥም እንዲሆን ነው የሚሰማኝ። ክንዴ ላይ እንዳቀፍኩሽ የተከደኑ አይኖችን በስስት እያየው ዘመኖቼ ቢያልቁ ነው የተሰማኝ። ይግባት አይግባት እንጃ፣ ከዚህ በላይ ማስረዳት ግን አቃተኝ። ደቂቃዎች ትንፋሽ ያጠረኝ እስኪመስል ድረስ ጸጥ አለች። ሲገባኝ ሁሉም ሰው የሆነች የለውጥ ኩርባ አለችው። አስተሳሰቡ ወይ ስሜቱ ወይ ድርጊቱ የሚቀየርበት ወደ አዲስ ምዕራፍ የሚታጠፍበት ወይም ደግሞ ከወደቀበት መቀመቅ የሚፈነጠርበት ወይም ለዛለው ጉልበቱ አቅም የሚያገኝበት ለውጥ ወደ ተሻለ ማደግ ብቻ አይደለምና ኩርባውን ሲታጠፍ ውድቀትም ሊሆን ይችላል። ያቺ የለውጥ ኩርባ አንድ የሆነች ኢምንት ክስተት ልትሆን ትችላለች፣ ወይም አረፍተ ነገር፣ ወይም አንዲት ቃል፣ ምናልባት አንዲት መሳ፣ ወይም አንዲት ደቂቃ መታቀፍ፣ ወይም
የኔ ለውጥ ኩርባያች ቀን ነበርች ለካዩንም እኔ እናንተ ከዚህ ቀደም ከነበረን የዘለለ ግንኙነት ሊኖረን አይችልም አለች ቀደም ከአምሮ ይልቅ ልብ ይማርከኛል አልሽኝ አይደል የሚቀጥለው ለመስማት እየሰገገች ሲገባኝ ሌላ ፍቹ ከስሌት ይልቅ ለስሜት ቅርብ ነኝ ማለትሽ መሰለኝ ልክና ስህተቱን በስሌት ልቀመርልሽ አልችልም ባንቺ ፍቅር ከመውደቅ በላይ ልክ የሆነ ስሜት ተሰምቶኝ እንደማውቅ ግን ላረጋግጥልሻል አልኳት አሁን ምን ያህል እንደተረዳችኝ ባይገባኝ ምናልባት እስክጋደምል ይሆናል ፍላጎት እስኪረግብ ካፎ የሚወጣው ቃል ድምጸት የሷ አይመስልም ጥርሷን ያፋጨሽ ነው ተናገረችው በመጀመሪያ ደነገጥ ስምሪት እንዲስተናገር ሰምቻለሁ በመቀጠል ተናደድኩ በፍጹም እየተረዳችኝ አልነበረም በመሰለስ ግን ስለዚህ ሴት የማላውቀው ብዙ ነገር መኖሩን ማሰብ ጀመርኩ ስደነግጥ ለኔ ሳይሆን ለርሷ ማንነት የማይመጥናት ይመስሉኝ ቃላቶች በማውራቷ አይኖቼን ጉሉ ያፈጠጥኩባት ስናደድ እየገባውሽ አይደለም ስለ ሴክስ እያወራሁ አይደለም እዚህ ጋር ልቤን በእጄ ደግፌ ስለዚህ የሚሰማኝ ስሜት ነው እየነገርኩሽ የነበረው ባፏ አልመለሰችልኝ ፊቷ ግን ስጭት አሳየኝ ማሰብ ስጀምር ማን ነው አልኳት ማን መለሰችልኝ እንዲህ እንዲሰማሽ አደረገሽ በረዥሙ ተምሳጸጣለች ድብቅ ነሽ ድብቅ አይደለሁም እኔ የማልነግርሽ ክስተት ስሜት ኖሮኝ አያውቅም ስለአንቺ አንድም ነገር አውርተሽኝ አታውቂም ጠይቀኸኝ አታውቅም ለራሴ ቦታ አለኝ ዋጋ የሌለኝ ሰው ጋር ራሴን የምጥል ርካሽ አይደለሁም ያለችው በትክክል ገብቶኝ እንደሆነ ለራሴ እርግጠኛ አልነበርኩም አቤት ዋጋ ባልሰጥሽ ኖሮ ስለራሴ አወራሽ ነበር ዋጋ ስለሰጠኝ ሳይሆን ዋጋ ስለሰጠው ነው አወራኝ ከሴቶች ብዙዎቹ ስለራሳቸው ነግረውሃል አንተ ግን ስለራስህ ለአንዳቸውም ነግራቸው አታውቅም ለምን ይመስልሃል ልትሰማቸው እንጂ ሊሰሙ ጊዜያቸውንም ልባቸውንም አልሰጡም ወይም እንደዛ አስባለሁ ከተናገረችው ሁሉ የገባኝ ቃል በቃል ባትለውም ልቤን ሰጥቻለሁ ያለችው ነው አሁን ለዛማይ ዝግጁኝ ንገሪ አሁን ሰዓት ሄዷል ወደ ቢሮ እንመለስ አለችኝ በአይኑ አስተናጋጅ እየፈለገች ፍቅር የብዙ ነገር ቁልፍ መሆኑ ገባኝ መሰለኝ አስቤ ስለማላውቃቸው ብዙ ነገሮች ማሰብ ጀመርኩ ከመለዬ ውጪ ምን ስለመልበስ አስቤ የማላውቀው ሰውዬ ራሴን ልብሶች ስሸምት አገኘሁ አንተ ተክለሰውነት ልብስ ያስጌጣል እንጂ አንተን ልብሱ አያስጌጥህም ለምትለብሰው መጠንቀቅ አይጠበቅብህም ብላኛለች ስምሪት ከመለዬ ሌላ ለብሼ ያየችኝ የመጀመሪያ ቀን ለምን ራቁቴን አታይኝ እንግዲህ አትባልክ በሌላ ቀን ለአንዲትም ቀን አስቤ የማላውቀው ራሴን ቤተክርስቲያን ስጸልይ ያገኘሁት በእርግጥ ከጸሎት ይልቅ ለንግግር የቀረበ ነገር ነበር ፍቅር የሁሉ ነገር ቁልፍ መሆኑ መሰለኝ የሁሉንም የህይወት ጥጎች ማጠንጠን ጀመርኩ እስካሁን አንድ የሆነ ቦታ ላይ የሆነ እድሜ ላይ ቆሜ የነበር አይነት ስሜት ነበር የሚሰማኝ ገና አሁን በስምሪት ፍቅር መኖርን ጀመርኩ በገፋችኝ መጠን ወደ እርሷ የሚስበኝ ፍቅሯ ልቤን ከብዶት ይጎትተኝ ጀመር ቀናቶች የንስርን ክፍ አውጥተው ይበራሉ እሷ በቻለችው መጠን ትሸሸኛለች እኔ ደግሞ ከምችለው በላይ ወደ እርሷ ወነጨፋለሁ የምንገናኝባቸውና ልናወራ የምንችልባቸውን አጋጣሚዎች ትዘጋቸዋለች ከነገ ጀምሮ ረፍት እወጣለሁ አለችኝ የሆነ ቀን የቀኑ ስራ ማብቂያ ሰዓት ላይ ለምን ሸሸት ነው የምን ሸሸት ማረፍ ፈልጌ ነው አለችኝ አይኖቼን እየሸሸች ቆምኩኝ ቆመች አየኋት አቀረቀረች የጡቶቿ ጫፎች ደረቴን እስኪነጉት ተጠቀዋል አልሸሸችኝም ምንም እንቅስቃሴ አላደረገችም ወደ ጆሮዋ ከንፈሮቼን አስጠግቼ ታውቂያለሽ ሁሌም አንድ እርምጃ ወደፊት የማያራምደን የባይሳካስ ፍርሃት ነው እመኝኝና ልብሽን ስጭኝ አንድ ነገር ግን ቃል ገባልሻለሁ ልብሽን አልሰብርም አልኳት አይኗን ገርበብ አድርጋ ነበር የሰማችኝ ከመግለጧ በፊት አየኋት አይኔ ከንፈሯ ላይ ቀረ ውጤቱን ማሰብ አልፈለኩም ወይም ምንም ቢሆን ግድ አልነበረኝም ከንፈሮቿን ሳምኳቸው ለምን ያህል ሰከንድ እንደሆነ ባላውቅም መልሳ ሰማኛለች እጇ በወገቤ ዙሪያ አልፏል ይህን ያሰብኩትን ድንገት አቁማ ገፍታኝ ስትቆም ነው እንጂ ስትስመኝ ከጥፍጥና ውጪ ማወቅ የቻልኩት ነገር አልነበረም ኪሩ ምንድን ነው የምታደርገው ጮኸችብኝ ፈገግ አልኩ ልቧን ስትሰማው ሰማኛለች መንገድ ላይ መሆናችን እንኳን አላሳሰባትም ነበር አእምሮዋን ስትሰማው ነው የገፋችኝ ባትነግረኝም የማትክደው ስሜት አላት
ፈገግታ ያበሳጫት። ተናደደች። ኪሩ ሁለተኛ እንዲህ ብታደርግ እንጣላለን የምሬን ነው አለችኝ ድርጊቴ እንዳናደዳት ለመግለጽ እየጣረች። እሺ ከዛሬ በኋላ ራስሽ ካልጠየቅሽኝ አላደርገውም። ማለት ኪሩቤል ሳመኝ ብለሽ አፍ አውጥተሽ ካልጠየቅሽኝ አልሰምሽም። ወገኛ ኪሩ እኔ አንተ እንደምታውቃቸው አይነት ሴቶች አይደለሁም አለች መንገድ እየጀመረች። አውቃለሁ ከነሱ የሚለይሽ ነገር ባይኖር ከነሱ የተለየ ስሜት አትሰጭኝም ነበር መለስኩላት። እርምጃዬን ከሷ ጋር እያመጣጠንኩኝ ለምን እኔ ለምን ደግሞስ ለምን አሁን አንተ ማንንም ሴት የምትደነግጥልህ ወንድ ነህ። ማንንም ሴት ደንግጣልኝ ይሆናል ካንቺ ውጪ ግን ያስደነገጠችኝ ሴት የለችም። ለውጡ እንዴት አይታይሽም? ተለይታኝ ሄደች። በልቤ ተሸክሚያት ወደ ሱሴ ሄድኩ። በቀኖቹ ውስጥ ለምታደርገው ትግል ጥያቄው መሸነፍ አይደለም መዋጋት እንጂ። ምክንያቱም ሳትታገል ሁሌም ውጤቱ የታወቀ ነው። ተሸናፊ ነህ። በትግል ውስጥ ውጤቱ ከሁለት አንዱ ነው፣ ማሸነፍ ወይ መሸነፍ። ጥያቄው መዋጋት ብቻ ላይሆን ይችላል። የተዋጋህለት አላማም እንጂ እሷ ናት። ምንንም ባልፍላት የሚገባት እረፍት መውጣቷን ተከትሎ ናፍቆቷን መታገዝ ከምችለው በላይ ነበረ። ስልኳን እረፍት ከወጣችበት ቀን ጀምሮ ዝግ ነው። ጭንቅላት የሚፈነዳ መሰለኝ። አቤቷ ላለመሄድ ከቁጥር በላይ ለሆነ ጊዜ አመነተውኝና በስምንተኛው ቀን እሷን ሳላያት ባድር ትንፋሼ ቆሞ የሚያድር መሰለኝ። ከስራ ወጥቼ ወደ ቤቷ ሄድኩኝ። በሩ ስትከፍትልኝ ምን እንደምላት ምን ለብሳ እንደማገኛት ስታየኝ ምን እንደሚሰማት እያሰብኩኝ በሩን በስሱ ቆረቆርኩት፣ ደገምኩት። ጨዋታ አቋርጦ እንደከፈተልኝ የሚያስታውቅ ሰው ያላለቀ ሳቁን እየቀጠለ በሩን ከፈተልኝ። አቤት ሰምቼዋለሁ። ዝም አልኩ። ደገመልኝ። ዝምታዬን ደገምኩለት። ስምሪት ከጀርባው ብቅ አለች። ምንም አይነት የፊት ሜካፕ ስትጠቀም አይቻት አላውቅም። ተቀባብታ ሌላ ሴት መስላለች። ከከንፈሯ ውጪ ያልደመቀ የለም። ለፓንትነት የቀረበ ቁምጣና ለጡት ማስያዣነት የቀረበ ሹራብ ለብሳለች። ጸጉሯ ቢመሰቃቀልም ተለቋል። እሱን አየሁት። በስሊፐር ነው። እንግድነት አይታይበትም። የከንፈሩ ጠርዝ ላይ የከንፈር ቀለም አስተዋልኩ። ስምሪት ያስደነገጣት የኔ መምጣት ወይም የሚመጣውበት ሰዓት አላውቅም። ደንግጣለች። እንዴ ኪሩቤል እየተንተባተበች ጨበጠችኝ። ሰውየው ለእኔ ማሳወቅ የፈለገው ነገር ያለ መሰለኝ አቅፎ ወደ ራሱ አስጠጉቶ ጸጉሯን ሳማት። እሷ በድርጊቱ ያፈረች መሰለኝ አይኔን ሸሸችው። ማሬ የስራ ባልደረበኝ ነው አለች ለሰውየው። ለእኔ ደግሞ የአርሴማ አባት ነው። ተጨባበጥን። ኦ ፖሊስ ነ የሆሊው ዳክተር ነበር የመሰልከኝ። ሰውየው መቀለዱ ነው። በቡጢ ዱልዱ ማፍንጫውን ባጠፋለት ደስ እንደሚለኝ ቢያውቅ። በዚህ መሃል አርሴማ አይኗን እያሻሸች በአባቷና በእናቷ እግር መሃል ብቅ ብላ አየች። ስታየኝ ፈገግ ማለቷ ያስታወሰችኝ ስለመሰለኝ ደስ አለኝ። ልስማ ስጠጋ ግን ሸሸችኝ። ይቅርታ፣ በማይሆን ሰዓት መጣው መሰለኝ። የስራ ጉዳይ ቤት ድረስ ይዤ መምጣት አልነበረብኝም። መናገር ስለነበረብኝ አልኩ እንጂ እግሬ ከመሬቱ ጋር ያዛመደው ነገር ያለ ይመስል አልተንቀሳቀስኩም። ሰውየው እንድገባ ጋበዘኝ። ላፉ እንዳለው ያስታውቅበታል። ተሰናብቻቸው እግሬን ከተተከለበት አንቀሳቀሼ በመጣሁበት አቅጣጫ መራሁት። አለመታደል ነው ቀላውጦ ማስመለስ ትል ነበር እናቴ። የምፈልገው ስለ እርሱ አለማሰብ ነው፣ የማደርገው ግን ተቃራኒው ነው። ሙሉ ስሜን የጠራችው የሰውየው የስራ ባልደረባዋ መሆኔን እንዲያምናት ብቻ ነው። ድምፅ ለምን ፍርሃት ሰማሁ? ለምን ባለቤቴ ነው አላለችኝም? ለምን የአርሴማ አባት ነው አለችኝ? የዛን ዕለት አርሴማ አባቷ እያለ በምን ስሌት እኔ ጋር ደውለች? የት ሄዶ ነበር? ደጋግሜ እሷን ማሰቤን ለማቆም እታገላለሁ። የሚገባኝ እሷን ማሰብ ስለማቆም እያሰብኩ እንኳን የማስበው እሷ መሆኑ ነው። አንዳንዴ ራስን ለማግኘት ራስን ልትከፍል ትችላለህ። ለመጀመሪያ ጊዜ ስሜቴን በሱስ መበረዝ አላማረኝም። መታመን ፈለግኩ። ወደ ቤቴ ሄጄ ተጋደምኩ። ሁሉ ነገር ጸጥ አለብኝ። በምድሪቷ ላይ ያሉ ፍጥሮች ሁሉ በሆነ ማዕት አልቀው እኔና ቤቴ ብቻ አንድ የምድር ጠርዝ ላይ ተርፈን ከሆነ እንቅልፍ የነቃው መሰለኝ። አመሻሹ ሲገፋ የመጠጣት ፍላጎት የታከለኝ። ስልኬ ሲጠራ አላመንኩት። ስምሪት ናት። እንደ ባለጌ ሴት ነው አይደል የምታስበኝ አለችኝ ስልኩን አንስቼ ሄሎ ከማለት። በምን ምክንያት? ምን እንደምታስብ ይገባኛል። በፍጹም መገመት እንኳን አትችም። ስምሪት አጠገብ ሆነሽ እንባሽን ከጉንጮች ላይ መጥረግ ነው ፍላጎቴ። ጥቂት ዝም አለች። ማልቀሴን በምን አወቅ?
ባለቤትሽ ወጥቶ ነው? አብሮኛ አይኖርም። አንዳንዴ ነው የሚመጣው። መስማት የፈለኩት ግን ባለቤት አይደለም የሚለውን ነበር። ለምጣ እንዳይሽ ብቻ ነው። መምሸቱትና ልጇ መተኛቷን ምክንያት ድርድራ እንዳልሄድ ከለከለች። ወነቷ ነው መሽቷል። ወደ እርሷ መሄድ ግን የተጓዙ ማደር ቢሆን እንኳን ደስ ይያለኝ አደርገው ነበር። ብዙ ጊዜ የሰቀልከው ተስፋ ጋር ለመድረስ መንጠራራት ተስፋውን ከመጨበጥ በላይ ደስታ ነው። ጉልበትና የተስፋ ስንቅ ያጅቡታል። ስልኩን ዘግቼ ተጋደምኩ። የማስበው ምን ከፍቷት እንዳለቀሰች ነው። የሰው ሚስት የመሆኗን ሀቅ ሆነ ብዬ ከሀሳቤ ላለመደመር እታገላለሁ። ለሀያት የመፈለግ የንብደትም ችላ ልለው እጨረጨራለሁ። ብዙም ሳትቆይ መልሳ ደውለች። ግራ ተጋባሁ። ሳልነግርህ ረስቼው የእናትህን አድራሻ ፍንጭ የሚሰጥ መረጃ ተገኝቷል። በእርግጠኝነት ይህን ልትነግረኝ እንዳልደወለች ገብቶኛል። እሺ በይኝና ልምጣና ልይሽ 10 ደቂቃ ብቻ፣ ስለ መረጃውም ትነግርኛለሽ ስላት በጣም ታሽታ ስታበቃ መለሰችኝ። እሺ ግን እኔ ልምጣ፣ ተመልሶ ሊመጣብኝ ይችላል አለች። ቁጭ ብዬ እሷ እስክትደርስ መጠበቅ የሚችላል መስልሃል? መሽቷል፣ እኔ ራሴ መጥቼ ይዤሽ እመለሳለሁ፣ ተዘጋጅተሽ ጠብቂኝ አልኳት። የለበስኩትን ቱታ አልቀየርኩትም። እንዴት እንደደረስኩ አላውቀውም። እሷን የማግኘት ጉጉቴ ሰቅዞኝ ለብቼ ፈገግ እያልኩ ነበር። ታክሲ ውስጥ ምን ያህል እንደተቀመጥኩም አላውቅም። በሯ ላይ ስደርስ ደወልኩ፣ ከፈተችልኝ። ከመደንገጥ የተነሳ መመለስ ሁሉ ዳቶኝ ነበር። ፊቷ አብጧል፣ የጣት አሻራ ፊቷን ወርሶታል። የላይኛው ከንፈሯ በአንድ በኩል አብጧል። ከሰዓታት በፊት ያየኋት ውብ ሴት መሆኗን ያስጠረጥራል። እሱ ነው አልኳት፣ አገኘው ይመስል እጄን ለጡጫ ጨብጬ። በጭንቅላቷ ንቅናቄ አዎ አለች። ምን ማለት ወይ ምን ማድረግ እንዳለብኝ ግራ ገባኝ። አቀፍኳት። ጣቶቿ ላይ ያለውን ብል ዘይቼ ከጥፊ የዘለለ እንደበደበደባት ገባኝ። እንዳለችኝ አርሴም አልተኛችም፣ ጭራሽ ቤት የለችም፣ ይዟት እንደሄደ ነገረችኝ። የደበደባት በእኔ መምጣት ምክንያት መሆኑን ስትነግረኝ በቁሜ እግሬ ብርክ ያዘው። ምንም ቃል ሳልተነፍስ በሯን ዘግተን ወደ አቆምኩት ታክሲ ይዣት ሄድኩኝ። ምንም ሳንነጋገር አንገቴ ስር እንደተሸጎጠች ቤት ደረሰ። ስለ ሰውየው ልታስረዳኝ መናገር ጀመረች። በሁኔቷ ቁስሏን ማባባስ መሰለኝ። አሁን ምንም መስማት አልፈልግም፣ ምንም ለእኔ ማስረዳት አይጠበቅብሽ፣ መረዳሻለሁ ብያት ትከሿን ነካስ አድርጋ ታምማት። እዚህ ጋር መጥቶሻል አልኳት ከልቤ የተናደድኩ። ሰውነቴ እንዳለ ቁስል ነው፣ እየተረፈን ቦታ የለኝም። እየተናገረችኝ እኩል አብጦ ሊጨፍን ከደረሰ አይኗ እንባ ይወርዳል። የተለመደ እኮ ነው አለችኝ ቀጥላ። አንዳንዴ ፊቷ ላይ ብል ዘይቼ እንደማውቅ አስታወስኩ። ሁሌም ሰበቧ ወድቋ እንደነበር ነው። ከመተኛቷ በፊት ሰውነቷን ዘና እንዲያደርግላት የሞቀ ውሃ በርዤ አሰናዳውላትና ውሃ ሙቄልሻለሁ፣ ገላሽን ልጠብሽና የሚበላ ነገር ትቀምሻለሽ። ምንም አልበላም መለሰችልኝ። ገለዋን የማጠቤን ሀሳብ እንዳልሰማ ማለፏ ተቃውሞ እንደሌለበት ወስጄ በቀስታ የለበሱችውን ሹራብ አወለቅኩለት። የጡት ማስያዣ አላሰረችም፣ ሰውነቷ በላልዟል። የቀበቶ ግርፋት መሆኑን ብጠረጥርም እንበዋ እንዳላገረሽባት በመስጋት ልጥቃይ ጋት አልፈለግኩ። አሁን እኔ ጋንሽ ነጻውኝ አልኳት ስትሳቀቅ ስላስተዋልኩ። ልብሷን በሙሉ ስገፎ ሰውነቷ በሙሉ በሰንበር ተሽጎርጉሯል። ተጠንቅቂ ገለዋን አጠብኳት። ለማንም አዝኜ በማላውቀው ልክ አዘንኩላት። እንደምትሰበር ጌጥ አሳሳችኝ። እርቃኗን ያልጋውን ልብስ ገልጬ እንዳስተኛት ክንዴ ላይ እንቅልፍ ወሰዳት። ባይነጋ ከእንቅልፏ ባትነቃ እንደ ሕፃን ክንዴ ላይ እንደተኛች ብናረጅ የሚያሳሳ ገለዋን እንዳቅፍ የዓለም ፍጻሜ ቢሆን። በጀርባዬ ተኝቼ አላውቅም። በደረቴ ካልተኛው እንቅልፍ አይወስደኝም። ዛሬ እንቅልፍ ስለመተኛት አይደለም ግዴ። አይኔን ብከድን ስነቃ አጠገቤ ማጣት ይመስለኝ። ቢጃማ ለብሼ ተኝቼ አላውቅም፣ ይጨንቀኛል። ዛሬ እሷ ምቾት እንድታጣ አልፈለኩም። እቤቴ ማንም ሴት መታ አታውቅም። ዛሬ ስምሪትን አቀፊያት ለወትሮዬ ሰያፍ የምሰመርበትን አልጋዬ ላይ አብሬያት ተኝቻለሁ። ይህን ሁሉ ብታውቅ እየጠበኳት እንደሆነ ነቅታ ብታይ አሰብኩት። ወዲያው እንዲህ ስል አሰብኩ፣ የሚሰማኝን ስሜት ነው የማደርገው ወይስ እሷን ለማማለት? ሳስበው አብዛኞቻችን እኮ ግብዝ ነን። ለሚሰማን እውነተኛ ስሜት ሳይሆን ሰዎች ስለሚሰጡን የውደሳ ምላሽ ቃርሚያ እናጎበድዳለን። ጥሩ ስናደርግ እንኳን ግብዝ ነን።
ደግ ለመሆን ከመናደርክ ይልቅ በሌሎች ዘንድ ደግ ለመባል ነው ደግነትን የምናሳየው። ለቅድስና ደግ ከመሆን ይልቅ ለውቅና ደግ እንሆናለን። 50 ብር ስንቸር ቢያንስ ያደረግንለት ሰው ውቅና እንዲቸረን እንፈልጋለን። 500 ሺህ ብር ስንሰጥ በሬዲዮና በቴሌቪዥን እንዲነገርልን እንፈልጋለን። አነሰም በዛም ደግነታችን አይንና ልብ እንዲስብ እንፈልጋለን። ያደረኩት ይሄንን መሰለኝ ቢያንስ የሚሰማኝን ስሜት እንድታውቅልኝ መመኘት። ተወራጨች እየቃዠች እንደሆነ ገብቶኛል። አጥብቄ አቀፍኳት አልኳት እንደ ህፃን ልጅ እያማተበች ተነሳሽ። እኔ ጋር ነሽ አለሁ አልኳት። አልመለሰችልኝም። ሙቀት እንደሚፈልግ ህፃን ተጣበቀችብኝ። በእግሮቿ ጭኖቼን ፈልፍላ እግሮቿን እግሮቼ መሀል አስገባቻቸው። ጭንቅላቷን አንገቴ ስር ሸጉጣ ከአልጋው ይልቅ ከግማሽ በላይ ሰውነቷ እኔ ላይ ተኛች። በሁለቱም እግሮቼ ወደ ራሴ አስጠግቼ አቀፍኳት። ደስ አለኝ። ለወትሮ እንዲህ መንሰፍሰፍ የወንድ ልጅ ስሜት አይመስለኝም ነበር። ለዛሬ እንዳመነችኝ አይደለም የተሰማኝ፣ ለሁሌም ጠብቀኝ ያለችኝ ነው የመሰለኝ። እንዴትና ከምን እንደምጠብቃት አላውቅም። በፍጹም እንዳትጎዳ እንደማላደርጋት ግን ለራሴ ቃል ገባሁ። ብዙም ሳትቆይ እንደ ቀንና እንቅልፍ ወሰዳት። ከሚደበድባት ሰው ጋር ለምንድን ነው የምትሆነው? በምን መልኩ ነው ለማስቆም አቅሙ አላት? ለምን? አንዳንድ ሰዎች አብሮነታቸው ከሚጠቅም ይልቅ ይጎዳል። እየጎዱህም ግን ልታጣቸው አትፈልግም ስል ነበር እናቴ። ብዙ ጊዜ እሷ ማውራት የፈለገችው ስለ ባሏ መሆኑን አውቃለሁ። ስምሪት ስለ እናቴ ያለችውን አሰብኩኝ። የት ልትሆን ትችላለች? ምናልባት ገዳም ገብታ፣ ምናልባትም ሌላ ባል አግብታ ሌሎች ልጆች ወልዳ፣ ማን ያውቃል? ምናልባት አሁንም ሀብታሞች የሚዝናኑበት ሆቴል እየሸረሞጠች የነበራትን ገንዘብ ሰጥታኝ ቤቷን ጥላልኝ የት ልትሄድ ትችላለች? ምናልባት ራሷን አጥፍታ ቢሆንስ? አንዴ ስለ እናቴ፣ መልሼ ደግሞ ስለ ስምሪት ስፈትም ስቋጭ እንዳደረገኝ ነጋ። ያንን ሁሉ ሰዓት አለማጨስ የኑሮን ያህል ትግል ነበረው። መንቃቷን አውቃለሁ፣ መንቃቴን አውቃለች። ጀርባዬ ጋር ዞሮ ባቀፈኝ እጇ ጣቶች በቀስታ ትነካካኛለች። በልጅነቴን ያገባሁት አለችኝ ሳትንቀሳቀስ። ወዲያው ግን ከአንገቴ ዝቅ ብሎ እንባዋ ረጠበኝ። የማታለቅስ ከሆነ ብቻ ነው መስማት የምፈልገው፣ ካለዚህ አልፈልግም፣ እንባሽን ማየት አልችልም አልኳት። ቀና ብያየዋት የፊቷ እብጠት ጠፍቶ ብልዘቱ ብቻ ቀርቷል። በጭንቅላቷ እንደማታለቅስ ነግራኝ ተመልሳ ደረቴ ላይ ተጋደመች እና ማውራት ጀመረች። ማውራት ከመጀመሯ በፊት የሆነ አስማት ነገር ሰርታለች፣ ደረቴን ሳመች። ስታወራልኝ ቅደም ተከተሉን አልጠበቀችም፣ አረበሽኳትም። ብስጭት፣ ጸጸት፣ አልፎ አልፎ እንባ እየተፈራረቁባት በስሜት ነው የምታወራኝ። ጸጉሯን በጣቦቶቼ እያበጥርኩ ስሰማት የገባኝ ይሄ ነው። ያገባችው ሰው ቤተሰብና የእሷ ቤተሰቦች በገንዘብ የተጣሉ ጸበኞች ናቸው። እርሷ የቤተሰቦቿ ብቸኛ ልጅና ተስፋቸው ነበረች። ቤተሰቦቿ ከጠላታቸው ልጅ ጋር ፍቅር መጀመሪያን ሲያውቁ ከፍቅሯና ከቤተሰብ እንድትመርጥ ምርጫ ሰጧት። ቆይቶ ስታውቅ የእሱ ቤተሰቦች ጸበኛቸው ገንዘባቸውን ከማጣታቸው ይልቅ ልጃቸውን ማጣታቸው እንደሚጎዳቸው ያውቁ ስለነበር ልጃቸውን ይደግፉት ነበር። ፍቅሯን መርጣ ከቤቷ ስትወጣ ደግሰው ተቀበሏት። አባቷ ምን ያህል ቆራጥ መሆናቸውን ብታውቅም እስከ መጨረሻ ይከፉብኛል ብላ አላሰበችም ነበር። በጊዜው ላፈቀረችው ሰው ቤተሰቧን ማጣቷ የሚገባው የመሰላት መስዋዕትነት ነበር። ሁሉም ሰላም፣ ሁሉም ውብ ነበር። እየቆየ የባሏ ባህሪ መቀየር ጀመረ። እሷ መርማሪ ፖሊስ መሆኗን ተከትሎ ቤቷን ብጥብጥ ወረሰው። ዘግይቶ ሲገባት ብዙ ህገወጥ ንግዶች ላይ እጁ እንዳለበት ጠረጠረች። ቢሆንም መረጃ የላትም። ቢሆንም ታፈቅሯለች። ቢሆንም ካለ እርሱ አንካሳ ናትና በየዕለቱ እንደምትበረታባቸው ወንጀለኞች መረጃ ለማግኘት አልታተረችም። በዚህ ትርምስ ውስጥ አርሴማ መጣች። በመጀመሪያ አርሴማ መወለድ ነገሮችን ያበረደ መሰለ። ውጪ ማደሩን ተወ፣ መደብደቡን አቆመ። ድጋሚ የምታልመው ጥሩ ኖሯት ትዳር ኖሯት። አርሴማ እያደገች ጤነኛ ለመሆኗን ሲያቅ ከበፊቱ የባሰ ከፋ። እሺ እኔ ምን ማድረግ ነበረብኝ? እኔ እግዚአብሔር ነኝ? ልጄ ጤነኛ ብትሆን እኔስ ደስተኛ አልነበሩ? ምን ማድረግ እችል ነበር? አለችኝ ቀና ብላ። አርሴማ ከፍ ስትል ጭራሽ ከቤቱ ወጣ። በሁለት ሳምንት አንዴ ትላንት እንዳደረገው አርብ ከሰዓት መጥቶ አርሴማን ቤተሰቦቹ ጋር ይዟት ይሄዳል። ለልጁ የሚያስፈልገው እሱም ሆነ ቤተሰቡ ከማድረግ ወዝነው አያውቁም። እሷን ከወንድ ጋር ታየሽ፣ ለልጄ መልካም አርአያ እየሆንሽ አይደለም እያለ መቆጣጠሩን፣ አለፍ ሲልም ትላንት እንዳደረገው መደብደቡን ቀጠለ። ምንም ማድረግ እንዳትችል አርሴማ አሰረቻት።
አርሴማ አባቷን ስታይ ፈንጠዝዩዋ የሚቀሙት አይደለም። እሱ ሄዶ ከትምህርት ቤት ያመጣት ቀን ስትጫወት አመሻለች። ልጄ ጤነኛ ብትሆን እንደ ጤነኛ ልጅ በሌላ ነገር የምትደሰት ብትሆን እሺ፣ እንዴት አንድ የሳቋን ምክንያት ልንጠቃት? ታውቃለህ፣ ሲደበድበኝ እያየች እንኳን አጠለውም አትፈረውም። እስሩ ገብታ ነው የምትሄደው አለች ጥልቀት ባለው መከፋት ድምፅ። ለአመታት እንዲመለስላት የምትችለውን ስታደርግ ኖራለች። አሁንም ድረስ ከእርሱ ጋር የነበራትን ህይወት ከመመለስ ውጪ ሌላ አማራጭ አታስብም። ዛሬ ወደ ቤት የምትመለሽበት ምክንያት የለሽም። አብረን ነዋል። ማታ ራት ልጋብዝሽ አልኳት። ካለችበት የድብርት እንድትወጣ አልመለሰችልኝም። ቀና ብላ እያየች የእናትህን ጉዳይ ዛሬ እንድንጣራ አስቤ ነበር አለችኝ። ድምጿ ውስጥ ደስ የማይል ጥርጣሬ አደምጥ አመነታው። ለማወቅ ጉጉት አድሮብኛል። ለዛሬ ግን ከዚህ በላይ አሳዛኝ ነገር ለመስማት ዝግጁ አልነበርኩ። ነገ እናደርገው፣ ነገ ጠዋት። አሁን ምንም መስማት አልፈልግም። አሁን ስትስቂ ማየት ብቻ ነው የምፈልገው። በምን ቸገረኝ? ትከሻዋን ጸበቀች። የገጠማትን ረስታ ከኔ ጋር መሆኗን ብቻ እንድታጣጥም ስታጠረው አልኩኝ። ቁርስ ሰርቻ በለኋት፣ ተመልሰን ተኛን። ማታ ስላልተኛው እንቅልፍ ወሰደኝ። ስነቃ አጠገቤ ሳጣት ጮኬ ተጣራ። ምሳ እየሰራች ነበር፣ ገብቷታል። ሆዷን ይዛ ሳቀችብኝ። መቃም እንደምፈልግ ስነግራት ቡና እንደምታፈላልኝ ነገረችኝ። በየመሃሉ ጭልጥ ትልብኛለች። ሊመሻሽ ገደማ ወተን ቀሚስና ጫማ ገዘውላት። ለራት ልንወጣ ቀሚሷን ለብሳ ተኳኩላ ብቅ አለች። ዝም አልኳት። አላማረብኝም አለች። ምንም ተጨማሪ ነገር ሳትጠቀሚ እኮ ውብ ነሽ። እሱ ግን ሳልኳኳል አስጠላዋለሁ። ከንፈሯን ወደ ጎን አጣማ። ቁሌታም ሴት ይወዳል። ጠዋት ስታወራኝ ዮሴፍ ፊልሞች ላይ እንደሚታዩ ሴቶች እንድትለብስለትና የእነርሱን እንቅስቃሴ እንድትኮርጅለት እንደሚያደርጋት አክላልኝ ነበር። አሁን ለእኔ ብለሽ ነው የተቀባሽ? ለእኔ ብለሽ ከሆነ አጥፊው። ምክንያቱም እንደዛም ቆንጅዬ ነሽ። ለራስሽ ብለሽ ካደረግሽው ግን ተይው። አመነታች። ከዛም አጠፋችሁ። እራት እየበላን እሷ ወይን እኔ ቢራ እየጠጣን እንዲህ ከወጣች አመታት መቆጠራቸውን ከእንባዋ ጋር እየታገለች ነገረች። ሁለት ብርጭቆ እንደጠጣች ሞቃላት። ታውቃለህ፣ ምን ማድረግ እንዳለብኝ አላውቅም። ትክክል መሆኑንም እንጃ አለችኝ ቤት እንደገባ። ምኑ? የሚሰማኝ ስሜት ነው። ምንድን ነው የሚሰማሽ? ከአፏ የሚወጣው አረፍተ ነገር ምንም ቢሆን እኔ ጆሮ ጋር ሲደርስ ለአንተ ፍቅር የሚል ቢሆን እየተመኘው። በደለኝነት፣ ኃጢአተኝነት፣ ጥፋተኝነት፣ ከዳተኝነት፣ ክምር ወቀሳ። ጭንቅላቷን ይዛ ጫሟን እያንቋቋች ተረማመደች። ልቤን ሲበርዶ ታወቀኝ። ለምን? በምን ምክንያት? የራሴ የማይመስል ድምፅ ነው ያወጣሁት። እግሬም ይዛ ልብኝ መሰለኝና ተቀመጥኩኝ። ታውቃለህ፣ ድሮ የዛሬ 8 ዓመት በድብቅ ፍቅር እንደጀመርን አንድ ቀን ከሰፈር አርቆ ይዞኝ ሄደ። ሁለታችንም ህይወት እንደምናያቸው የፍቅር ፊልሞች መጨረሻቸው ግጥምጥም ግጥምጥም ብሎ በደስታ ለዘላለም ኖሩ የሚሉ የሚመስለን ወቅት ነበር። የወቅቱን ስሜት በትዝታ ልጓም ጎትታ እንደመወረቅ እያለች የሆነ ህንድ ፊልም ላይ እንዳየነው የኔንም የእሱንም የግራ እጅ የቀለበት ጣታችንን ጫፍ በመላጭ ቆርጠና ደማ። ያስቃል አይደል? የሆነ የጅል ቀልድ ነገር ይመስላል አይደል? ግን አያስቅምሽም? የሁለታችንንም የደሙ ጣቶች አጋጥመን ቃል ገባልኝ፣ ቃል ገባውለት። እሱ የገባልኝን ቃል የኑሮ ለሁለት ዓመት ብቻ ነው። እኔ እያንዳንዷን ቃሌን ለመጠበቅ 8 ዓመታት ተቀርጥፎ ተበሉ። ለእሱ ብዬ ሁሉንም ተውኩ። ለማንንም ወንድ ልቤንም አካሌንም አስደፍሬ አላውቅ። እስከ ህይወቴ ፍጻሜ በልቤ ከእርሱ ሌላ ላይነግስ ምዬለት አሏ። ምን እንደሚሰማኝ ታውቃለህ? ደሙ በደሜ ውስጥ ያለ ትኩረቴን ላለማጣቷ እያረጋገጠች ነው። እውነቷ ባይገጣጠምም እኔ ግን እዛው የዛሬ 8 ዓመት ላይ ነኝ። ማውራቷን አቁማ ማልቀስ ጀመረች። ሞቅታውም እያገዛት መሆኑ ገብቶኛል። ታውቃለህ፣ አይገባህም። እኔ ስትሆን ብቻ ነው የሚገባ። ጸጥ ብዬ የሰማዋት ሀሳቤን ከማውካት ውጭ ምርጫ አልሰጠችኝም። እውነቷ ነው። አንዳንዴ ከምክንያታዊነት የሚልቅ ስሜት እንዳለ አሰብኩ። በቦታው ስትገኝ ብቻ የሚገባ፣ ሲሰማ ብቻ የምታውቀው። እሷ አለሟ ትዳሯ ነው።
ዓለሟ ቤቷ ነው፣ ዓለሟ ልጇ ናት። ዓለምን እንደማሸነፍ የላቀ ምን ሀሴት አለ? ምን ስኬት ይኖራል? ትዳሯ እንደገና ማሸነፍ፣ እንደገና በሱ ልብ መንገስ፣ ለልጇ የምትወዱ አባቷን መመለስ፣ ዓለሟን የራሷ ማድረግ ነውና ምኞትና ልፋቷ። ሲመስለኝ ያልተረዳችሁ ነገር አብዛኛው ወንድ ወደድኩ ሲል ሊያስመስል ይችላል። ጠላውሽ ግን ካለ በቃ ማለቱ መሆኑ አልገባትም። አርሴማን ሊወስድ ሲመጣ እግረ መንገዱን አብራት መተኛቱን ከፍቅር ጋር ተዳቅሎባታል። የነሳትን ክብር ጋርዶባታል። ፍቅሩን ያልጨረሰ እየመሰላት ልትጨምርለት ትዳክራለች። አንዳንዴ እንዲጠላኝ ያደረገው ፖሊስ መሆኔ ነው ብዬ አስብና ራሴን እወቅሳለሁ። ምን አለ እሱ እንደሚፈልገው የቤት እመቤት ብሆን፣ ልጄ በየቀኑ የምታየው አባት ይኖራት ነበር። ለንጽጽር የምታቀርበው ነገር ሲኖርህና ነው የተሻለና የባሰ ብልህ ደረጃ የምታወጣው። እሷ ከእሱ ውጭ የምታውቀው የላትም። በምን ንጽጽር የምትለውጠው ህይወት የተሻለ መሆኑን ትመዝናለች? ታውቃለህ፣ አንዳንዴ ክፍ አድርጌ ትቼው ቤተሰቦቼን ሄጄ ይቅርታ ልለምናቸው አስቤ ያውቃለሁ። ያሳፍራል አይደል? እሱ ይበልጥብኛል ባልከው ሰው ተክደህ በሚያነክስ ልብ መመለስ። ለነገሩ አሁን ረፍዷል፣ 8 ዓመት ዘግይቻለሁ። ግን ምን የሚሉኝ ይመስላል? ዘመድ አዝማድ እየተጠቋቆመ ቅስሜን የሚያደቀው አይመስልም? እሷ ታወራለች፣ እኔ የምሰማውን ላጣጥም በሀሳብ ዛቁላለሁ። ሰው እንኳን ወድቀ ተመቻችተለት ክርስቶስ ሰው ሆኖ ቢመጣ በመኮንን የተቀባበለው ፍጡር ነው። ምንም የሰራው ኃጢአት ባይኖር በእናት በደል አንተን ይፈጃል። ለድርጊት ፈሪ የሆኑ ሰዎች ማድረግ የሚችሉት የሰውን ውድቀትና ጥፋት መንቀስ ብቻ ነው። ስምሪት ሰው የራሱ ጉዳይ ማለት አቅም ያላት ሴት እንዳይደለች አውቃለሁ። ቤተሰቦቿን በተመለከተ አንድ ነገር ማድረግ እንዳለብኝ ይሰማኛል። ጊዜው በትክክል መቼ እንደሆነ ባላውቅም በሞቀታ ስለምታወራ ከመስማቱ ውጭ አፌን አላላቀኩም። ታውቃለህ፣ ለእሷ ብለህ ምንም ለመሰዋት የተዘጋጀህላት ህፃን ልጅህ ምርጫ ቢሰጣት እሱን እንደምትመርጥ ማወቅ የሚጠዘጥስ ቁስል ስሜት እንደሚሰጥ አታውቅም። ህፃናት እኮ በእሷ አትፈርድም። የሚሰማኝን ፍርሃትና ህመም ግን ልታውቀው አትችልም። ስታድግ አባቷን መርጣ ጥላኝ ብትሄድስ? ለእሷ ብዬ የከፈልኩላት ሁሉ ባይገባትስ? አባቷን ስላሳጠዋት ብትወቅሰኝስ? ለነገሩ አንተ የምትሳሳለት ሰው ኖሮ አያውቅ አለች። ኖሮኝ አያውቅም እስከ ገባኝ ድረስ በአንዲት ክስተት ስለ እርሷ የተገለጠልኝ ስስት ግን የ3 ዓመት ጥርቅም እንጂ የዛች ቅጽበት ብቻ አልነበርም። 3 ዓመት ሙሉ በእያንዳንዱ የስራ ቀን የቀኑን መንጋት ያህል ስምሪት የተለመደ ክስተቴ ነበረች። ቡና ብሬያት ስጠጣ፣ ስትናደድ፣ ጉንጯ ሲቀላ፣ ደስ ስለሚለኝ ሳበሳጫት፣ ለማንም የማላወራው ስሜቴን ሳወራት እሷን እንደማውቃቸው ሴቶች አልነበረችም። አሁን ያንን ላስረዳት አልሞከርኩም። ከብዙ ወሬዋና ከታውቃለህ አታውቅም በኋላ አልጋ ላይ ተጋድማ ማውራቷን ቀጠለች። እያወራች እንቅልፍ ይዟት ሄደ። አልቀሰቀስኳትም፣ ካጠገቧ ተጋድመ። እናትህ እኮ ማገገሚያ ነው ያሉት አለችኝ ጠዋት ቀድማኝ ተነስታ ያበሰለችውን ቁርስ እየበላ። ዝም አልኩ። ቀጥላ በምትጠቀማቸው ሱሶች ምክንያት መግባቷን አከለችልኝ። ደነገጡ፣ አዘንኩ። ላያ ትፈልጋለሁ ስሜቴ ድብልቅልቅ አለ። ከስምሪት ጋር ከነጋ ከተወሰኑ ቃላት በላይ አልተነጋገርም። ልቤን ከብዶኛል። ምንም የማውራት ፍላጎት የለኝም። ብዙም ዝም ካልኩ በኋላ የረባ ቃላት ሳንለዋወጥ ያለዚያን ቀን መኖሩን የማላውቀው የግል ማገገሚያ ሆስፒታል ደረስን። ሰዓት ምን እንደምላት አላውቅም። ባታውቀኝስ? ጭንቅላቷ የተቃወሰ ቢሆንስ? እንደ ልጅነቴ ዞር በል ብላ ብትሰድበኝስ? ቆምኩኝ። የተዘጋጀው አልመሰላለኝ። ስምሪት ገብቷታል። እየደጋገመች እጄን ትጨምቀኛለች። እሷም ተጨንቃለች። አልጋው ላይ ተጋድማ ሳያት ልጨብጣት፣ ልቀፋት፣ ፈገግ ልበል፣ ላልቅስ፣ የትኛው ነው ላለሁበት ቦታና ስሜት እንደሚመጥን አላወቅኩበትም። ስታየኝ ከአልጋው ወርዳ ማምለጥ ብትችል ፈልጋ ነበር። የለበሰችው ስስ የአልጋው ውስጥ ልብስ ተሸጎጠች። ስምሪት ቀድማ ሄዳ አቀፈቻት። ምንም ሳልነገር አጠገቧ ሄጄ ተቀመጡ። ሳላገኛት በፊት ብዙ ጥያቄዎች ብትመልስልኝ ደስ ይለኝ ነበር። ከእድሜዋ በላይ አርጅታለች። ሰውነቷ ተጎሳቁሏል። ማለት የቻልኩት ስም ብቻ ነው። ትልቅ ሰው ሆነሃል አለችኝ ፊቷን ከኔ ላይ አዙራ። እያለቀሰች እንደሆነ አውቃለሁ።
ላባብላት ፈልጋለሁ ግን አላደርገውም ሳላስበው ጇን ያስኳት መልሽ ወዲያውኑ ለቀቀኳት የቱንም ያል በጠላኝ አልፈርድብህ ይገባሃል አለች ፊቷን ደብቃ አልጠላሽም ባታወሪኝ እንኳን ትንሽ ደቂቃ አጠገብሽ ብሆን ድምጽ አውጥታ ያለቀሰች ፊቷን ወደ እኔ መለሰች ስምሪት አብራን ታነባለች የማደርገው ጣፋኝ ያስጨነቅሽ ነው እባክሽ አታልቅሽ አልኳት አቅፌ ባባብላት ደስ ይለኛል የሚሰማኝ ግን ሩቅነት ነው እጄን ሰድጄ መለስኩት በዝምታ ብዙ ካወራን በኋላ ተነሳው መጥቼ ይሻለሁ አልኳት ብርግግ ብላ ተነስተ ተቀመጠች አንድ ርምጃ ጀርባዬን ሰጥቻት እንደተራመድኩ ባቢሾ ብላ ጠራችኝ የቤት ስሜ ነበር አጠራሯ የፈለገችው ኖሮ ልትጠይቀኝ የፈራች ትመስል ነበር ምን ቸግሯት ይሆን ብዬ ያሰብ ምን ነው አልኳት በጣም እያመነታች እጇን ወደፊት እያስጠጋች አንዴ ልንካ ጭንቅላቴ በከባድ ነገር የተመታ መሰለኝ ያ ስሜት ለዘመናት ያዝኩባትን ቂቤ ማጠባቀብ ነበረው ልጇን ለመንካት ያስፈቀደች እናት የኔ እናትም ብቻ ይሄ ስሜቷ ከጥላቿ ዋልታ ጋር ወደ ፍቅር አርያም የማምጠቅመታት ነበሩ የዘረጋቻቸውን እጆቿን ሳምኩላት እናትነት እንዲሰማት ማድረግ ተመኘ ልጅሽ እኮ ነኝ ብትቆነጥጭኝ እንኳን በኔ ላይ ስልጣን አለሽ በእጇ አንገቴ ጸጉሬን ፊቴን ደባብሳኝ ስታበቃ በቀስታ እጇን ሰበሰበች ሆስፒታሉ እንደወጣው ብቻዬን መሆን ፈለኩ ስምሪትን ተሰናብቻት ማሰም እስካቆም ድረስ ጠጣሁ በሚቀጥሉት ቀናት የተለመደው አይነት ህይወት ቀጠልኩ አዲስ ነገር እናቴን እየቆያታለሁ አንዳንዴ ከስምሪት ጋር እንሄዳለን ስላለፈው አንነሳም ለጠይቃት የሚፈልገው ብዙ ጥያቄ ቢኖርም አጠገቧ ሰውን ዝም ማለትን መርጣለሁ ከስምሪት ጋር ልክ እንደበፊት ሆነ ምንም እንዳልተፈጠረ ሳያት ምንም እንደማይሰማኝ ስታረፍ እንደማሉን ቆራጠት አንድ ቀን ባሏ ሲመጣ ሳትቋቋል እንደተበቀችውና አስጠሊታ መሆኗን ነግሯት ልጁን ይዞ እንደሄደ ነገረች በተደጋጋሚ ይሄን በማድረጓ አብሮ መተኛት ማቆማቸውን ነገረች ከሳምንታት በኋላ እናቴ ከሱስ ከማገገሟ በባሰ በጉበት በሽታ እየተሰቃየች ስለነበር ለከፍተኛ ህመም ወደ ሌላ ሆስፒታል ተዛወረች። መታመሟን ስታውቅ ዘመዶቿ ጋር ስልክ ደወለች። እስከዛሬ መኖራቸውን አስቤ ከማላውቃቸው ቤተሰቦቼ ጋር ለመግባባት መሞከር ያልተደመደ ደባሪ ነገር አለ። የወንድ አያቴ፣ አጎቴ፣ አክስቴ ተራ በተራ እየመጡ ሲከርሙ ተዋወቅኳቸው። አክስቴ እዚሁ አዲስ አበባ መኖሯ ማወቅ ገረመኝ። እንዴት አይጠያየቁም? አጎቴና አያቴ ከክፍለ ሀገር ነበር የመጡት። የገባኝ ነገር እናቴም ከቤተሰቦቿ ጋር ቢሆን የጠበቀ ግንኙነት ያላት አይመስለኝም። ልጅ እንዳላት እንኳን ያወቁኝ አሁን አልተገረምኩም። እንኳን እነርሱ አብሬያት ኖሬ የማውቀው ልጇ እንኳን ብዙ የማይፈታ እንቆቅልሽ እንዳላት አውቃለሁ። አባቴ የምሰራበት የነበረው ሆቴል ያረፈ ቱሪስት ነበር። በጣም ጥሩ ሰው ነበር። ፈረንሳዊ ነበር። የምትኖርበትን ቤት የገዛልኝ እሱ ነው። ሀገሩ ሚስትና ልጆች ስለነበሩ ተመልሶ ወደ ሀገሩ ሄደ። አድራሻውን አላውቅም። ልጅ እንዳለውም አያውቅም። አንተን ማርገዜንም አልነገርኩትም። እሱ ባከበረኝ ልክ ማንም እንዳከብሮኝ አያውቅም። እሱን እኮ ነው የምትመስለው አለችኝ። ብቻዬን ሆስፒታል ያደርኩኝ ቀን የሆነ ቀን ማታ ዝርዝር አድርጋ እንድትነግረኝ ልጠይቃት አስብና ማስታወስ የማትፈልገው ታሪኳ ከሆነ ብዬ እፈራለሁ። እተወዋለሁ። ማወቄ ለኔ ከሚፈይደው ቁም ነገር ጋር ሳነጻጽረው ማስተዋወሶ የሚፈጥርባት ህመም የሚያመዝን እየመሰለኝ አለማወቄን መረጥኩ። ይህን የነገረችኝ ጠዋት ላክስቲና ከናቴ ስር ለማይጠፋው የነፍስ አባቷ ቀኑን ለቅቄላቸው ወደ ስራ ልገባ እስኪመጡልኝ እየጠበቅኳቸው ሳለ አንድ መልከ መልካም ወጣት ገራገር የመሰለች ሴት እጇን ጣቶቹን በጣቶቹ ቆልፎ ሆስፒታል መጣ። እናቴ ስታየው ግራ ተጋባች። የርሱ ግዴለሽነትና የእናቴ መቆነጥነት ሌላ የማላቀው ታሪክ ቅር ትርጫፍ መሆኑ ነገረኝ። አብሮ የነበረችው ገራገር ሴት ወደ እናቴ ተቅለብለባ ሄዳ እየሳመች እንዴት ነሽ ወለላ መታመምሽን አባባ ናቸው ይነገሩ አሁን ተሻለሽ መልስ አጠብቅም። ወዲያውኑ ወደ ወጣቱ ዞር ብላ ናሳማት እንጂ ምን እዛ ጋር ይገትራል መልስ አይሰጣት በተገተረበት መቆሙን አይታ በአይኗ ማባበልም ቁጣም ተቀላቀለው ማጉረጥረጥታለች። ወንበር ላይ ያለ ንግግር ተቀመጠ። ወለላ እንደሚጠላት ያስታውቅበታል። መፋጠጣቸው ግራ ያጋባኝ እኔ ራሴን አስተዋወቅኳቸው። ኪሩቤል ባላለው የወለላ ልጅ ነኝ።
ካፌው ተውቃል ንሱ ጆሮ ጋር ሲደርስ ሌላ የሚያስደነግጥ ነገር እስኪ መስለኝ ሁለቱን ደርቀው ቀሩ። እናቴ ምንም የወሬው አካል እንዳልሆነች ሁሉ ኮርኒሱ ላይ አፈጠጠች። ልጅቷ ልጅ ማለት የወለደች ሲገር እያለች ተራ በተራ ታይናለች። እንደ መቀበጥበት ሲያደርጋት ከድሚዋ በታች ህፃን ተመስላለች። አሁን ልጇ ነኝ ምን ነው? እሱ ወንድም ነው ስተት ይባላል። ማለቴ የወለላ ልጅ ነው። እኔ ረዴት ይባላል ፍቅረኛዬ ነው። ብላኝ ብዙ ጊዜ እንደምታውቀኝ ተንደርድራ አቀፈች። ምን ማሰብ እንደነበረብኝ ግራ ገባኝ። በደመነስ ጨበጥኩት። ስሙ ገርሞኛል። እውነት ነው ወንድሜ ነው አልኳት እናቴ። ምንም የገረመው የማይመስለው ወንድሜን እያየሁት አረጋገጠችልኝ። ለደቂቃዎች ዝም አልኩኝ። ማድረግ የፈለኩት እርሷን መውቀስ ነበር። ወንድም እንዳለ ለምን እንደደበቀችኝ ግን አላደረኩትም። 22 ዓመቱ ነው። በስምንት ዓመቴ ጥላኝ ሄደች ጊዜ ሌላ ቤት መስርታ እንደነበር የእድሜ ቁጥር ነገረኝ። ለወንድሜ ጥሩ እናት እንዳልነበረች ምንም ሳይናገር ገብቶኛል። ስልክ ተለዋውጠው ስለረፈደብኝ ወደ ስራ ገባሁ። ቀኑን ሙሉ እያሰብኩ ዋልኩት። ስለ እናቴ ተመዘው የማያልቁ ታሪኮችና ልወጣ ስል ወንድሜ ስለጠየቀኝ ጥያቄ ነበር። ደብዳቤዎች የምጽፍላት አንተ ነበርክ ብሎኛል። ከስራ ስወጣ ስለ ወንድሜ እየነገርኳት ስምሪትን ልሸኛት ቤቷ ስንደርስ ባሏ አለመኖሯን አይቶ ሲመለስ ደረስን። ብዙ ስድብና ጥቂት ጥያቄ ቀላቅሎ አንባረቀ። ልትከላከል በማያስችላት ፍጥነት በጥፍ ያላት። በምን ፍጥነት እንዳደረግኩት አላውቅም። በቡጢ ጉንጭና ገጩን አጎንኩት። ስምሪት መሀል ላይ መግባቷን ሳይ ካልገደልኩ ብሎ ተወራጨ። እንደፈራ ያስታውቅበታል። ሴት የሚማታ ወንድ ከወንድ ጋር የመደባደብ ወኔ የለውም ሽንታም ካልኩት በኋላ ስምሪትን ያስከፏት ስለመሰለኝ አየዋል። ጥርሶቿ ባይስቁም አይኖቿ ሲስቁ አስተዋልኩ። ከብዙ ድንፋቷ በኋላ ሄደ። በቤቷ አስገብቻት ልሰናበታት ስል ኪሩ ሳመኝ አለችኝ። ሰምቻታለሁ። ዝም አልኳት። ኪሩ ወዬ ጉንጯ ቀለ። አላስደገምኳትም። እየሳምኳት አቋረጠችኝ። ምን ነው? ቆይ የሚቀጥለውን እኔ ካልጠየኳት እናድርግም አለች። የመጀመሪያው ቀን ኮሉን ላይ እንዳነሷት ተሸክሜ ክንዴ ላይ አቆየዋት። ከማውቃቸው ውብ ነገሮች ሁሉ የተለየች ድንቅ ፍጥረ ናት። ወዲያው ስልኬ ጠራ። ከሆስፒታል ነበር። ምኑ ነው ያልገባኝ? ጭራሽ ምንም አልገባኝ። ይህ ሴትዮን ቆቅልሿ ተቆለለሳ። እናቴ ሞታለች። ከመሞቷ የብስ ለጆሮ አዲስ የሆነው ዜና እህትህ የሚለው ነበር። እህት አለኝ? በአንድ ቀን ጠዋትና ማታ የደበቀቻቸውን ወንድምና እህቴን ዱብ ያደረገችኝ እናት የኔ እናት ብቻ ናት። ምን ሆነ ነው? ምንድን ነው የሰማኸው? ትለኛለች ስምሪት። በቆምኩበት መደንዘዣ አስደንግጧት። ይቀጥላል።